ሚዲያዎች አንዳንዶቹ ሆን ብለው ብዙዎች ደግሞ ሳይገባቸው በኢትዮጵያ ብሔራዊ ጥቅም ላይ የቆመን ሐሳብ የሚያራምዱ መሆናቸው ብቻ ሳይሆን የዚያ አጀንዳ ሶርስ የዛ መልእክት ሶርስ ብዙ ጊዜ ግራ ያጋባል። በጣሊያን ወረራ ጊዜ ዘማቾች አርበኞች ጫካ ሲወጡ አብሯቸው ሞራል የሚሰጡ በዘፈን የሚያግዟቸው ሰዎች ይዘምቱ ነበር እና በአንደኛው አከባቢ ያሉ አርበኞች የኛን ማሲንቆ የተሸከመ በአማርኛ የሚናገር ድምጹ በጣም የሚያምር አዝማሪ አብሯቸዋል እና በነሱ መካከል የቆመው የነሱን መልክ የነሱን ድምጸት የነሱን ቋንቋ የነሱን ዘዬ እና የሚያቁትን ባህላዊ መሳሪያ ተጠቅሞ ነው። ሲዘፍን ግን በጣም በሚያምር ድምጹ እጃችሁን ስጡ እጃችሁን ስጡ እያለ ነበር የሚያዜመውና መጨረሻ ላይ ሞራል አልነበረም። ሰዎቹ ምናሉ አንተ የኛ ድምጽ የኛ ማሲንቆ የኛ ግጥሙ ግን ያንተ አይደለም ማለት ግጥሙን ከወራሪዎች ተውሶ አርበኞች መካከል ገብቶ እጃቸውን እንዲሰጡ በራሳቸው ቋንቋ ሲቀሰቅስ አልሰሙት። እንደዚህ አይነት የተውሶ ግጥሞች የተውሶ ኮንቴንቶች የተውሶ ሜሴጆች በሚኖሩበት ሰዓት ምንም እንኳን ግጥሙ ቢያምርም ዜማው ቅላጼው ቢያምርም ዘፈኑ ግን ቀስቃሽ መሆን አይችልም። እንደዚህ አይነት ከሌላ ዓለም የምንወስዳቸውን ሜሴጆች ተንተርሶ የሚሰሩ ስራዎች የኢትዮጵያን ብልጽግና ህልውና አደጋ ውስጥ ስለሚከቱ በጥንቃቄ ማየት ያስፈልጋል። ለምሳሌ የአዲስ አበባ ኮሪደር ልማት ታስታውሳላችሁ፣ በጣም ብዙ ነገር ተብሎልታል። ዛሬ ግን ብዙዎች በጉጉት የሚጠብቁት ብዙዎች እኛም ጋር ይድረስ ብለው የሚያስቡት ልማት ሆኗል። ያኔ ካላግባብ አብዝተው የከሰሱ ሰዎች ዛሬ በዚያ ጎዳና የሚጓዙ ወክ የሚያደርጉ ስፖርት የሚሰሩ ከሆነ ፌር አይደለም ማለት ነው። ፌር አይደለም። ያኔ አይረባም ካሉ መማራቸውን በግልጥ ራሳቸውን አሂሰው ተምረናል ካሉ በቀር በዝምታ ዝም ብሎ መጠቀም ትክክል አይደለም። እና እንደዚህ አይነት አንዳንድ ደግሞ ይብሳል፣ እንደውም ያኔ ያልነው እኮ በደንብ ስላልነገራችሁን ነው ብሎ መልሶም ይከሳል። ያኔም ከሳሽ አሁንም ከሳሽ ማለት ነው። እና ሚዲያዎች ብዙ ይጠበቅባችኋል። የኢትዮጵያን ልክ የኢትዮጵያን እውነት የኢትዮጵያን ፍላጎት መግለጥ አለባችሁ። አንዳንዶች ትላልቅ ሚዲያ መገንባት ይፈልጋሉ። አንዳንድ ጋዜጠኞች ትላልቅ የሚዲያ ሰው መሆን ይፈልጋሉ። በትንሽ ሀገር ውስጥ ትልቅ ሚዲያ ይኖር አይችልም። ትልቅ ሀገር ስንገነባ ትልቅ ሚዲያ፣ ትልቅ ጋዜጠኛ ይፈጠራል። አሁን የህንድ ሚዲያዎች እንደምታዩት በአንድ ጊዜ ከነ ሲኤንኤን ቢቢሲ የተስተካከለ አድማጭ ተመልካች እየያዙ የመጡት ወይም የቻይና ሚዲያዎች እንደዛ ያደጉት ከሀገራት እድገት ጋር ነው ሚዲያዎች የሚያድጉትና ብቻችሁን ማደግ ስለማትችሉ ባደገች ሀገር ውስጥ ያደገ ሚዲያ ባደገ ሚዲያ ውስጥ ያደገ የጋዜጠኛ ማንነት ለመያዝ እንዲቻል በሀገራችን እድገት ላይ በጋራ በትብብር በስምምነት እንድንሰራ አደራ ያልኳችሁ። ይህ ጅማሮ የውድድር እና የሪኮግኒሽን ፕሮግራም ሙሉ ላይሆን ይችላል። ልክ እንደ ኮሪደር ልማቱ የኮሪደር ልማት ብዙ ጥቅም አምጥቷል፣ በዚያው ልክ ደግሞ ጥፋት ሊኖረው ይችላል። ተለማማጆች ስንሰራ እናበላሻለን። ሚዲያ ሪኮግናይዝ አድርገን ስለማናቅ ባልተገባ መንገድ ሪኮግናይዝ አድርገን ሊሆን ይችላል። የቀራችሁ ሚዲያዎች ማሰብ ያለባችሁ ግን መጀመራችን በራሱ ትልቅ እርምጃ ነው። ሪኮግናይዝ መደረግ አለባቸው ካል ስተት የታረመ መስፈርት የተስተካከለ በሙያ አይን እየታየ ይታረማልና ቀረም ብላችሁ የምታስቡ የሚዲያ ተቋማትና ግለሰቦች ካላችሁ ኢትዮጵያ በሰራችሁት ልክ ዛሬም ቢሆን ነገ ሁላችሁንም ሪኮግናይዝ ታደርጋለች። በጥፋት መንገድ ያላችሁ ወደ ቀና መንገድ እንድትመጡ አደራ ያልኩ፣ በየትኛው መንገድ ብትሰለፉ ግን የኢትዮጵያን ብልጽግና ማንም ማቆም አይችልም፣ እኔን ጨምሮ ማንም ማቆም ስለማይችል የሚሻለው ተስማምቶ ሀገር ማበልጸግ ሀገር መለወጥ መሆኑን እየገለጽኩ ኢትዮጵያችን ሰላም እንድትሆን ብልጽግናችን እውን እንዲሆን ፍቅራችን ሰላማችን አንድ መሆናችን እንዲመለስ
ምኞቴን እገልጻለሁ። ኢትዮጵያ ለዘላለም የተባረከች ትሁን። እጅግ አድርጌ አመሰግናለሁ።